የውላችሁ እንግዲህ ይሄ ነው 2004 ይሄ ነው ይሄ ነው ይሄ ሲኩሊት ይሄ ነው ዴ መጣላችሁ እኮ ያ ይሄ ነው መጣውላችሁ ይሄ ነው ይሄ ነው ይሄ ነው ዴ ምኞትማ ብዙዋል እስካገጬ ያሳማራቱን አለክንም ሮጬ በህፃነቴ በፔሌ ተስቤ እግር ኳስ ጨዋታ አደረከልብ ጀርገ ኳስ ላስቲክ ኳስ ሁሉንም ሰራሁኝ ከሰፈር ልጆች ጋር ሰራከታ አደኩኝ ያጃ ነበረኝም የሰፈር ማራኪ በስምንት ዓመቴን አሉኝ ነካነኪ ሀሳብ በሌለበት በልጅነት ጊዜ እጫው ነበረ እስኪ ጠፋው ሲቴ ህልሜ ማ ነበረ መጫወት ለቄራ ሰውነት ያድጎ እግሬ ቀጥኖ ቀራ ጉርምስና ደርሶ በአቅሜም ስመካ ፋዘር አንጠልጥሎ ላከኝ አሜሪካ ደስም እዛም ያላችሁ ካላችሁበት ሆናችሁ እንጨፍር በደስታ እንፎክር በስክስታ እዚህም እዛም ያላችሁ ካላችሁበት ሆናችሁ እንጨፍር በደስታ ከሆነ አይቀር ፊያስታ የፈረንጁ ምግብ በላልቼ ቶሎ የቀጠነው እግሬ ጨመረልኝ ኪሎ ያበሻ እግር ኳስ በሴት አለ ሲሉኝ እኔም ከነሱ ጋር ልጫወት ወሰንኩኝ በኳስ አያያዜ አሰልጣኝ ተደንቆ ፈጥነሩ ጢለኛል ቆሞ እንደ ሸንበቆ ኳስ ከማትሆኝ ቆሜ ስለፈልፍ ከቀኙ አንስቶ አረገኝ ግራ ክንፍ ከግራ ክንፍ ሆኜ አንዱን ሳብትለትል እላይ ላይ ወጣ ያንበሉ ምክትል ዴ ኳስ ጨዋታ መስኖኝ ነበር ለኔ የአሜሪካን ፉትቦል አልቻለም ጎኔ አሰልጣኝ ተስፋ ቆርጣ አደረገኝ አጥቂ ችዬ በነበረ አስመሳይ ወዳቂ በዚህም እዛም ያላችሁ ካላችሁበት ሆናችሁ እንጨፍር በደስታ ከሆነ ግር በስክስታ በዚህም እዛም ያላችሁ ካላችሁበት ሆናችሁ እንጨፍር በደስታ ከሆነ አይቀር ፊያስታ ቢቸግሩ አሰልጣኝ አረገኝ በረኛ ኳሱ በላይ ገባ ከመሬት ሲተኛ አማራጭ አጣና አረገኝ መሀከል ጎትቶ አስወጣኝ ባፍቲ ሚስተከል ዳኛ ሁሉ አይቶኝ በያስኩት ጨዋታ ባንዲራ ሰበርኩኝ የኮርና ሳወጣ አሰልጣኝ ሞክሮ መላይን ስላጠኝ ራሱን አባሩ አረገኝ አሰልጣኝ ሁሉም ለካ አይሆንም ፔሌ ማራዶና ለእግር ኳስ ጨዋታ ቲፎዞም አለና የእግር ኳሱ ነገር አልሆነም ስለዚህ ፔሌ መሆን ቀርቶ ሆንኩላችሁ ጄዚ እዚህም እዛም ያላችሁ ካላችሁበት ሆናችሁ እንጨፍር በደስታ እንፎክር በስክስታ እዚህም እዛም ያላችሁ ካላችሁበት ሆናችሁ እንጨፍር በደስታ ከሆነ አይቀር ፊያስታ እዚህም እዛም ያላችሁ ካላችሁበት ሆናችሁ እንጨፍር በደስታ ከሆነ አይቀር ፊያስታ እዚህም እዛም ያላችሁ ካላችሁበት ሆናችሁ እንጨፍር በደስታ ከሆነ አይቀር ፊያስታ ከሆነ አይቀር ፊያስታ ከሆነ አይቀር በደስታ ከሆነ አይቀር ፊያስታ ከሆነ አይቀር ከሆነ አይቀር ከሆነ አይቀር እዚህም እዛም ያላችሁ ካላችሁበት ሆናችሁ እንጨፍር በደስታ ከሆነ አይቀር ፊያስታ እዚህም እዛም ያላችሁ ካላችሁበት ሆናችሁ እንጨፍር በደስታ ከሆነ አይቀር ፊያስታ